በቅማንት አካባቢስ ምን አይነት ሁኔታዎች ነው እየታዩ ያሉት? ቀጥሎም ደግሞ በወልቃይት አካባቢ ያሉት ነገሮች ቢገልጹልን። በመጀመሪያ ደረጃ እንደዚህ አንድ ነገር ብናገር ቢፈቀድልኝ፣ እንግዲህ አሁን እኔ ባህር ዳር ላይ በተፈጠረው ችግር መናገር ፈልጋለሁ። እሱ ላይ መንግስት መፈንቅለ መንግስት ብሎ ተናግሯል። ሌሎች ደግሞ ውሸት ነው፣ የናቢ ሴራ ነው፣ ይህን ነገር አቀነባብረው ፈጽመው በአንዳርጋቸው ላይ ላከኩት የሚል እንትን አለ። እንዲያውም አንድ ነገር መናገር የምፈልገው ከባህር ዳር ወደ ጎንደር ስሄድ ሰው እርስ በርሱ ይከላከል ነበር። ይህ ነገር አሳምነው አላደረገውም። አላደረገው ለመሸሸ እንዲሸሽም ያደረጉት እነሱ ናቸው። በማስ ሜዳ እኮ እነ አምባቸውን ገደለ ተብሎ ታወጀ። ከዚህ በኋላ እኮ ያገኘ ሰው ይገለዋል። መሸፈት ነው አማራጩ። ስለዚህ ምንም ነገር እሱ የለበትም በሚለው ላይ ከሁለት ተከፍሎ ይከራከሩ ነበር። እኔ ደግሞ በራሴ ሌላ እምነት ነበረ። የነበረ ግምት ምንድን ነው? ልክ አንድ ጊዜ አብይን ለመግደል አንድ ኃይለ ጦሩ እንትን ብሎ ወጥቶ ቤተ መንግስት ድረስ ሂዶ ለመምታት ከሸፈ እንደሚባለው ይህን ኃይልም አንድ የሆነ ኃይል አቀናብሮታል። ከምንም ይምጣ ከምንም አንድ የተቀናበረ ኃይል አለ፣ ገዳይ ቡድን እና አብይ የከሸፈው ነገር ከዚህ ሰፍቷል። ቀጥታ ሄደው መትተዋቸዋል እንጂ አሳምነው ጽጌ ይህን ያህል ህልና እንዴት የለውም። ይህን ያህል አምባቸው ጋር ደግሞ ጠብ እንደሌለው አውቃለሁ ብዙ እና ይህን ያህል አምባቸውን የመግደር እርምጃ እንዴት ሊጨክን ቻለ፣ እንዴት ሊወስድ ቻለ የሚል ግምት ነበረ። ይሄ የራሴ እምነት ነው። ግን አሁን ባህር ዳር አካባቢ ለባዴን ቅርብ የሆኑ ሰዎች አንዳንዶቹን ኮሬና የሆኑ ባለስልጣን የሆኑ የወጡም ያሉም ሲነግሩኝ እንዲህ እሱ እንዳስተባበረ 100% እርግጠኛ ነና። ምክንያቱም እዛ አሰልጣኝ ልዩ ኃይሉ የኛ ጓደኞች ናቸው። እያንዳንዱ ቡድን እየገባ 20-30 ሰው አንተ ውጡ፣ አንተ ለምንድን ሰው ይባል ግዳጃል። እናንተ ባላችሁበት ቀጥ በሉ፣ ጠብቁ፣ ስትታዘዙ ትመጣላችሁ እያለ ሰዎቹን ከየክፍሉ እያወጣ ሲወስድ እናውቃለን። ስለዚህ የእሱ እጅ መሆኑ ምንም ጥርጥር የለውም ብለው ይህን እርግጠኛ አስረግጠው ነግረውያል እንጂ እኔም ራሴ ለማመን ከብዶ ነበር። አንድ ኃይል አለ ውስጥ ያልታወቀ ኃይል በሚለው ነበር ማምነው። እነሱ ደግሞ በአይነ ምስክርነት በነበሩበት ሲነግሩኝ ምንም ጥርጥር የለውም። በመቃወም አደለ እነሱ እንደ ምስክርነት ነው እና ያንን በመደገፍ ይህንትን በማለትም አደለም። ነገር ግን የነበረው ይሄ ነው የሚል ነግረውያል እና ይሄ ነበር። ሌላው እንግዲህ ወልቃይትን ወልቃይትን ባስቀድም ደስ ይለኛል። እንግዲህ የወልቃይት ችግር በጣም ትልቅ ችግር ነው። በኢትዮጵያ ፖለቲካም ትልቅ ኃይልና ጉልበት ያለው ነው። በእኔ እምነት መንግስትን የለወጠ ኃይል ነው። ለወያኔ ውድቀት ትልቁ ድርሻ የወሰደው የወልቃይት ችግር ነው እና ለአርባ ዓመት የቆየ ነው። ልክ ወያኔ ሲፈጠር ከመተማ እስከ ላሊበላ ማነው ሀለዋ ይባላል ወንዙን አይቼው አውቀዋለሁ ከእጁ በታች እስከዛ ድረስ ካርታ ሰርተው ይህ የኛ መሬት ነው ብለው ነው በትክላቸው እያስተማሩ የመጡት እና ያን ነገር ጉልበትና ኃይል እያገኙ ሲመጡ ወልቃይትን ወረው ማለት ነው። ከዚህ ፍላጎት ውጭ በራሳቸው አስተዳደር አደረጉት። ከዛ በኋላ ምንድን ነው ያደረጉት? እንግዲህ ይህን ያደረጉበት ምክንያት አንደኛ ወልቃይት መቼም ለኢትዮጵያ የዳቦ ቅርጫት ይሆናል የሚባል በጣም የምርት በሰሊጥ በጤት በማሽላ የታወቀ ከፍተኛ የሆነ ምርት የሚሰጥ ቦታ ነው። ቦታውን ለመያዝ ነው እና የምርት ተጠቃሚ ለመሆን ነሱ። ሁለተኛ ደግሞ እንገነጣለን የሚል እምነት ስለነበራቸው ዓላማቸውም ፕሮግራማቸውም የመገንጠል ጥያቄ ስለሆነ ወደ ሱዳንና ወደ ጅቡቲ የሚያገናኘው ትግራይ ሱዳን ጋር አትዋሰንም፣ ኤርትራ ጋር ነው። ግን ይህን ቦታ ከያዙ ቀጥታ ሱዳን ጋር ስለሚጎራበቱ መውጫ መግቢያ በርም ለመጠቀም ነው። ከዛን ጊዜ ጀምረው እንግዲህ ወደ ወልቃይት ከገቡ በኋላ ህዝቡን ከፍተኛ በደል ነው ያደረሱበት። ጨፍጭፈውታል፣ ገለውታል፣ አሰድደውታል። አሁን ወልቃይቶችን ብታዩ ጎንደር ነው ያሉት፣ አዲስ አበባ፣ ባህር ዳር ነው ያሉት። ሀገራቸው ላይ ባላባቱ ትንሽ ናቸው በጣም እያመጡ ትግራይን እያሰፈሩ ባላባቱ እያፈናቀሉ እና ዘር ማጥፋት ተካሄደ ቢባል በእውነት ወልቃይት ላይ ነው ከፍተኛ ዘር ማጥፋት ያካሄደው ወያኔ። ዘር አጥፍቷል፣ ህዝቡን አፍልሷል። መደቀል ለምሳሌ ሆን ብለው ወንዶቹን አስረው ሴቶቻቸው መደቀል፣ መውለድ፣ ልጃገረዶችን ማበላሸት፣ ይሄ ሁሉ ግፍ በእስር ቤት በሰቆቃ ዝም ብለው አይገሏቸውም። በሰቆቃ ያው እንደሚታወቀው በጭካ ነው የሚገሏቸው። በርኖስ ይሏቸዋል። በርኖስ የሚባለው ምንድን ነው? በበልግ ወላት የሚወጣ ትል አለ። እንደዛ ነው። ስማቸውንም በርኖስ እያሉ ነው የሸፈቱ የሚጠሯቸውና ግፉ ተነግሮ አያልቅም።
ሱዳን አሁን ራሱ ግማሹ ሱዳን ቅርብ ስለሆነ ግማሹ ወልቃይት ሱዳን ነው ሰፍሮ ያለ እና በጣም ገዳሪፍ ካርቱን ብናይ ወልቃይት ነው። ጀርመን አሜሪካ ወልቃይት ነው እና አገሩን ያጣ የተሰደደ ህዝብ ወልቃይት ነው እና የችግሩ መንስኤ ይሄ ነው። ትልቁ በአማራ አካባቢ የትግሉም አቀጣጣይ ችቦ የሆነው ይሄው ነው፣ ወልቃይት ነው። ወያኔንም ገፍትሮ ወደ ትግራይ የሰደደው ይሄው ችግር ነው እና ደመቀ ዘውዱ፣ ሌሎች እነ ሲሳይ ታከለ፣ እነ ባብል እንግዲህ ያን ጊዜ የመጣውን ኮማንዶ አነባብረው እዛ ላይ ሲጥሉት በነፍጥ ሲነሳ ነው ጎንደር ወያኔ ጠቅሎ ትግራይ የገባ። አሁን እኛ ጣልነው እኛ በጣልነው የሚለው ትርጉም የለውም። እውነት ለመናገር ግን ለታሪክ ወያኔን ጓዙን የጠቀለለው በጎንደር አመፅ ነው። በማንም በኦሮሞ አመፅ ጓዝ አልጠቀለለም። እስላሞቹም ተነስተው ታግለዋል፣ አልጠቀለለም። ልክ ጓዝ የጠቀለለ ጎንደር በመሳሪያ ሲነሳ፣ በነፍጥ ሲነሳበት ሸሸ እና ይሄ መንስኤው ደግሞ ወልቃይት ነው። ስለዚህ መንግስትም ቢሆን አሁን መፍትሄ ብሎ የያዘው የጎላ ነገር የለም። ማለትም ይህን ችግር ለመፍታት አተኩሮ እየሰራ አይታይም፣ የሚታይ ነገር የለም። እኔ አሁን ጎንደር ነው የምንቀሳቀስ፣ አፈናው ግድያው ቀጥሏል። እንዲያውም የሚገርማችሁ አሁን አሳምነው ጽጌንና አሁን ለዚህ ሞትም አንዱ ግፊት የነበረው አሁን አሳምነው ሊሞት አካባቢ የትግራይ ህዝብ አምጥተው ማይካራ የሚባል ወልቃይት ላይ አስፍረዋል። በአኳያው ወልቃይት የሆኑትን ወልቃይት እያሰሩ እያፈናቀሉ ነበር እና እሱ ህደን እንምታ የሚል እንትን ነበረው ይባላል። እንግዲህ በአካባቢ በሰማሁት መጥተው መሬቱ እያፈናቀሉ ህዝባችን እስከ መቼ ነው በሚል የባዴን መሪዎች ደግሞ የለም፣ በትዕግስት እንጠብቅ፣ ይሄ በህግ እና በስርዓት ነው እንጂ በጦርነት አይደለም የሚል እዛ ላይ ልዩነት እንደነበራቸው ሰምቻለሁ። ሱዳኖቹ ድሮ በወያኔ ዘመን በነበሩበት ጊዜ አሁን እየገቡ ማለት ያስቸግራል። እና አጠቃላይ ብአዴን ላይ ያሉ ሰዎች ደህና ሰዎች ቢሆኑም የለውጥ አራማጆች ቢሆኑም ለውጡ ወደ ታች አልወረደም። ህብረተሰቡ ስርዓት የሚባል የለውም። ለምሳሌ አሁን በለሳ እኔ የሄድኩት ጊዜ ጀምሮ ወደ 15 ሰው የተገዳደለው ማለት ነው። በአንድ ትንሽ ወረዳ 15 ሰው ሲሞት ሁለቱ ሴቶች ናቸው። አንዷን ሴት የገደለ ሰው ብቻ ተይዟል። እሱም የተያዘው በዱላ ነው የመታትና አልሞተሽም ብሎ ሆስፒታል ተከታትሎ ለማጣራት ሲገባ ደሞ ገሎ አይሸሽም እንደያዙት ብሎ ያዙት። ሌሎች ግን ገለውም አይሸሹም፣ በዛው በአካባቢያቸው ይቀመጣሉ። የሚያስገድዳቸው ፖሊስም ኃይልም የለም፣ እንደፈለጉት ተቀምጠው ይኖራሉ። እና ይህን ስታይ ህግ ሰውን እርስ በርሱ መጋደል፣ መዘራረፍ፣ መደባደብ፣ በካሪያ መዋጋት እንደዚህ አይነት ወንጀል የወንጀል እንትን በጣም በአማራ ክልል ተበራክቷል። ዝርፊያም ቅሚያም አሁን ለምሳሌ ወደ አርማጭሆ ስተ ደግሞ ሰው አፍነው ይዘው ይህን ያህል 100 ሺህ አምጣ፣ 200 ሺህ አምጣ፣ 300 ሺህ አምጣ ብለው ልጆችን ሁሉ እያፈኑ ገንዘብ የሚደራደሩበት እነዚህ ሰዎች ሀገር ነው ያሉ፣ ከቀበሌ ነው ያሉ። ለምን አያዙም? ብዙ ጦር አለ የተለያየ እንትን፣ ግን ምንም ተከታትሎ ወንጀለኛን የመያዝ ጸጥታን የማስከበር ስርዓትን የማስጠበቅ እንትን አይታይም። እና በተለይ በብዙ ቦታ ላይ ያለው ችግር የአደረጃጀት ችግር፣ በደንብ በደህንነት የመዋቅር አባላትን በደንብ አዘጋጅቶ ብአዴንም አባሎቹን አሰማርቶ በስርዓት ህግንና ስርዓት የማስጠበቅ እንትን አላየሁበትም። እንዲያውም አንዳንድ የሚገርም ነገር የገጠመኝ አንድ ከክልሉ ከማዕከላዊ እንትን ሂዶ ሸሄድ ገንደ ውሃ የሚባለው ቦታ ላይ የብአዴን አባላት ተሰብሰቡ ብሎ ሰበሰበን አለኝ። ሲሰብሰብ እንዲህ ነው ሲል ሰውየው አባላት አለ ብሎ ነው የተመጣውና እኛ እኮ 3 ዓመት ሙሉ ብአዴን አነጋግሮን አያውቅም። ስለዚህ ብአዴንም እኛን ትቶናል፣ እኛም ብአዴን እንትተነዋል የሚል መስን ሰጠው። ታዲያ አባል አለ ብለው የላኩኝ ለምንድን ነው? እኔ እኮ የብአዴን አባል እዚህ አካባቢ በርካታ አለ ተብዬ ነው የመጣው። ይሄ ከሆነ ብአዴን እንደገና ራሱን ፈትሾ ወይም አዲስ አባል መመልመል አለበት፣ አለበለዚያም ደግሞ ወደፊት እነዚህን ሰዎች እንደገና አሰባስቦ እንትን ማድረግ አለበት እንጂ እንደዚህ እንዴት ይቀጥላል በሚል አዝኖ እንደተመለሰ ነገሩኝ። ሌላው አካባቢ ምስራቅ ጎንደር በለሳም 2 ዓመት ሙሉ ብአዴን ወርሃዊ መዋጫም ጠይቆና ያውቅ ቅስቀሳም ስለ ዓላማ ስለ እንትን ምንም ጠይቆና እኛም ትተነዋል እሱም ትቶናል፣ እና አሁን የብአዴን አባል ነን ማለት አንችልም ሲሉ ብዙዎቹ አባላቶች አጫውተው ያል እና ወደ ታች ወርዶ ያለው መዋቅር ሲታይ በፖሊስ በአስተዳደር በጸጥታ አጠቃላይ ፖሊስ ምንም የተነካ ነገር የለውም። ግቦኝነቱም
ዘረፋውም ዳኛም እንደዚሁ በጉቦ ለምሳሌ 12 ዓመት በመሬት ተካሰው ያላለቀላቸው ሰዎች አግኝቻለሁ በተጨባጭ። 12 ዓመት ሙሉ ግን ተማክተው ይሄ በሬ ይሸጣል ይሰጣል፣ ግቦ ሌላኛው ደግሞ የበለጠ ይሰጣል። አሁን መጨረሻ ላይ በ12ኛ ዓመታቸው በሰው ነው የታረቁ። ዳኛ ስለሌለ እርስ በርሳችሁ ገንዘባችሁን አጨርሱ ተብለው ታረቁ። እኔ ራሴ ቤተሰቤ የመሬት ደብተር አለው፣ ሁሉን ካርታ አለው፣ ሁሉን ያሟላ የመሬት እንትን አንድ ጉልበታም ነጥቆት ይህ ሁሉ መረጃ አቅርቦ 2 ዓመት ነው እየተሟገተ ሲሄድ ነገ ሳምንት ይሉታል፣ 2 ወር ይሉታል። ምንም ምክንያት የላቸውም። ምክንያቱ ያው ግቦ ነው። እና አሁን ህዝቡ የሚያማረው ለውጡ ወደ ታች አልወረደም። ህዝቡ እንዲያውም የድሮ ይሻለናል። አንደኛ የአሁኖቹ እኮ ዘርፈው እንግዲህ ብንሻርም ሙሉ በሙሉ ዘርፈ እንድህድ በሚል ነው። እና የድሮቹ ትንሽም ያስባሉ እንዲያብል ዘወር አድርጎ ሌላ ቦታ እንዲሾማቸው ነው የሚፈልጉ። አሁን ግን ሆረና አንመለስም በሚል ርኅራኄ በሌለው መንገድ ነው የሚዘርፉን የሚል ነው። እና ይህ ችግር አለ።